ሰላም ጤና ስትልኝ ክብራትና ክብራን ያድዋቹ ባርማቶች ሰላም ፍቅር በእያላችሁበት ይድረሳችሁ። ይህ አድዋቹ ነው። ለቻናላችን አዲስ ሆናችሁ ሰዎች ቻናላችንን ሰብስክራይብ እንዲሁም የደወል ምልክቱን ቢጫኑ በየጊዜው በየሰዓቱ የምንለቀው አዳዲስ መረጃዎች ከእናንተ ዘንድ ይደርሳል። እናመሰግናለን። ክብራን አድማጮች ጠቅላይ ሚኒስትር ዶክተር አብይ አህመድ ለትግራይ ክልል የሰጡት መግለጫ አለ እነሆ እንደሚከተለው እናቀርባለን። የፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት በትግራይ ክልል የሚታሰቡን የሰማዕታት ዕለት አስመልክቶ መልእክት አስተላለፉ። ጠቅላይ ሚኒስትር በመልእክታቸው የትግራይ ህዝብ ከሌሎች ወንድም የኢትዮጵያ ህዝቦች ጋር በመሆን የኢትዮጵያን አንድነት ሉዓላዊነትን ለመጠበቅ መስዋዕትነት የከፈለ መሆኑን አንስተዋል። የትግራይ ህዝብ በፍላጎትና በአንድነት ላይ የተመሰረተ ዲሞክራሲያዊና ኢትዮጵያን ለመገንባት የሰራ ህዝብ መሆኑን ነው የገለጹት። እንዲሁም ራሱን እድል በራስ የመወሰን መብቱ ላይ በመመስረት አንድ የፖለቲካና ኢኮኖሚ ማህበረሰብ ወይም ብሔረ መንግስት ለመፍጠር ሲል ከፍተኛ መስዋዕትነት ከፍሏል ብለዋል። የትግራይ ህዝብ ውብና ሁሉን አቀፍ የሆነች ኢትዮጵያን ለመገንባት ከሌሎቹ ወገኖች ጋር በመሆን ባደረገው ተጋድሎ መስዋዕት የሆኑ ልጆቹን ለማክበር እና ለመዘከር ሰኔ 15 ሲያከብር መቆየቱን በመግለጫው አስታውሷል። በሰኔ 15 የመረጠበት ምክንያት በእለቱ በርከት ያሉ ያዋዜና ያካባቢው ህዝብ አገር አማን ብሎ ወደ ገበያ በሚወጣበት አጋጣሚ በጠራራ ፀሐይ በውጊያ አውሮፕላን የተጨፈጨፈበት እለት በመሆኑም ነው ብለዋል። በመሆኑ የትግራይ ህዝብ ይህንን የሰማዕታት እለት መዘከሩ ተገቢ ነው ሲሉ ባስተላለፉት መልእክት አስፍሯል። ይሁን እንጂ የሰማዕታት እለት ስናከብር ወደ ኋላ ተመልሰን ልንቆዝምና ልናነባ ሳይሆን የሰማዕታቱን ዓላማ ሳንዘነጋ በጽኑ እምነትና ፍላጎት የተመሰረተ አንድ ጠንካራ የፖለቲካ የኢኮኖሚ ማህበረሰብ በመገንባት መስዋዕትነታቸውን በማደስ ይገባናል ነው ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ። ወደ ሌላኛው መረጃ ስናልፍ በጣሊያን ምክትል የውጭ ጉዳይ ሚኒስትር ኢማኑኤል ሲጌሪ የሚባሉ ልዑካን ቡድን የአክሱም ሐውልትን ጎበኘ። ኢትዮጵያ በመንግስታቱ ድርጅት የትምህርት የሳይንስ ባህል ማዕከል ዩኔስኮ ካስመዘገባቸው ቅርስ አንዱ የሆነው የአክሱም ሐውልት ላይ የደረሰውን ችግር ለመቅረፍ ቀደም ሲል የጣሊያን መንግስት ቃል መግባቱ የሚታወስ ነው። በዚህም የጣሊያን ምክትል የውጭ ጉዳይ ሚኒስቴር ኢማኑኤል ሲዴሪ የአክሱም ሐውልትን በጎበኙበት ወቅት ቅርሱ የተደቀነበትን ችግር በአስቸኳይ ለመንግስታቸው በማሳወቅ ጥገና የሚያደርግበትን መንገድ እንዲያመቻቹ ተናግሯል። በቀጣይ ሁለቱ ሳምንት ባለሙያዎች ከጣሊያን ወደ ኢትዮጵያ እንደሚላኩ ነው ምክትል የውጭ ጉዳይ ሚኒስቴሩ የተናገሩት። የባህል ቱሪዝም ሚኒስቴሩ የባህል ዘርፍ ሚኒስቴር ዴታ ወይዘሮ ቡዝነሽ መሰረት በበኩላቸው በቅርሱ ላይ እየደረሰ ያለው ጉዳት ለመመልከት የጣሊያን መንግስት ወደ ስፍራ ልዑካን መላኩን አድንቀው ለጣሊያን መንግስት በኢትዮጵያ ህዝብ ስም ምስጋና አቅርበዋል። በአካባቢው የከርሰ ምድር የገጸ ምድር ውሃ መጠን መጨመሩ ሐውልቱን ለመዘመም ማጋለጡ የቅርስና ጥናት ጥበቃ ባለስልጣን ዋና ዳይሬክተር ዶክተር ሙልጌታ ፍሳ ገልጸዋል። በጥገና ወቅት ይህንን ችግር የሚፈቱ ስራዎችን በኢትዮጵያ በጣሊያን መንግስት ድጋፍ እና ጣሊያን የነበረውን የአክሱም ሐውልት ተከላ ያከናወነው የጣሊያኑ ላታንዚ ኩባያ እንደሚሰራው መግለጫቸውንም ከባህል ቱሪዝም ሚኒስቴር ያገኘነው መረጃ ያመለክታል። የኢትዮጵያ የምግብና መድኃኒት ጤና እንክብካቤ አስተዳደር ቁጥጥር ባለስልጣን ከሰሞኑን በምግብና መሰል ሸቀጦች ላይ ባካሄደው ድንገተኛ ምርመራ በህብረተሰቡ ጥቆማ ምንነቱ ገና ያልታወቀ ባዕድ ነገር የተቀላቀለበት ከ7 ኩንታል በላይ የተፈጨ በርበሬ ገበያ ላይ እና ከነማምረቻው ቦታ መያዙን አስታወቀ። የባለስልጣኑ ህዝብ ግንኙነት ዳይሬክተር አቶ ሳምሶን አብርሃም ይህንን ከባዕድ ጋራ ነገር የተቀላቀለ በርበሬ በመርካቶ ይመረተበታል ተብሎ በማይገመት ሰውና ስፍራ ከፍቃድ ሰጪ ባለስልጣን ይሁንታ ውጪ ሲያመርትና ሲያከፋፍል እንደነበረም ተደርሶበታል ብሏል። አቶ ሳምሶን አክለው ይሄንን ተገኘ የተባለውን በርበሬ የልብስ መቀለሚያ ቀለምም ጨምሮ ሰጋቱራ ቀያፈር በቆሎ የተፈጨ በርበሬ በሚያመርትበትም ቦታ መገኘታቸውን ገልጿል። አቶ ሳምሶን አክለው ይህ ለጤና ከፍተኛ ጉዳት የሚያደርስ ባዕድ ነገር የተቀየጠበት በርበሬ ለተላላፊ በሽታ የሚያደርጉ መርዛማ ውህዶች የተቀላቀሉበት በመሆኑ ህብረተሰቡ ትክክለኛ ህጋዊ የሆኑ መሸጫ ሱቆችን ሱፐርማርኬቶችን ጨምሮ በመደብሮችም ባልትና ቤቶችም
በጋ የደረሰኝ በመግዛት ራሱን ከባድ ነገር መከላከል እንዳለበት አሳስቧል። ሸማቾቹ ሲገዙ በመርት ላይ ጥርጣሬ ካጋጠማቸው ህጋ የደረሰኝ ቦታው በትክክለኛ በመያዝ 8284 ነፃ የስልክ መስመር መደወል እንደሚችሉ ነው ያስታወቁት። ባለስልጣኑ በተያዘው ድርጊቱ ፈጻሚዎች ላይ ምርመራ እየተደረገባቸው መሆኑን አመልክቷል። በምክትል ከንቲባ ማረግ የኢኮኖሚ አስተባባሪና የትራንስፖርት ቢሮ ኃላፊ የሆኑት ዶክተር ሰለሞን ኪዳኔ የከተማ አስተዳደሩ አወጣው የሞተር ብስክሌትና የከባድ ጭነት ተሽከርካሪዎች መመሪያ ዙሪያ ማብራሪያ ሰጥቷል። ኃላፊው በመግለጫቸው ከቀን ወደ ቀን በከተማዋ እየተባባሰ የመጣውን የትራፊክ መጨነቅና ፍቃድ ያላቸው የሞተር ብስክሌቶች መብዛት ለቁጥጥሩ አዳጋች ለመሆን ለአዲስ መመሪያ መውጣቱን ምክንያት ነው ብሏል። በዚህም በከተማው አስተዳደሩ ሁለት መመሪያዎች ተዘጋጅቷል። አንደኛው የሞተር ብስክሌት ፍቃድና ቁጥጥር መመሪያ። በመመሪያው ከተፈቀደላቸው መከላከያ የጸጥታ አስከባሪዎች፣ የድንገተኛ አገልግሎት መስጫ ተቋማት፣ ፖስታ ቤት፣ ኤምባሲዎችና እቃ ከሚያመላልሱ ተቋማት ውጪ ከትራንስፖርት ቢሮ ፍቃድ ሳያገኙ ማንኛውንም ግለሰብ ሆነ ተቋም ሞተር ብስክሌቱን በአዲስ አበባ ከተማ ማሽከርከር አይችልም። በመመሪያው የሞተር ብስክሌት አገልግሎት ሙሉ በሙሉ የሚከለክል ሲሆን ማንኛውንም ግለሰብ ሆነ ተቋም ከትራንስፖርት ቢሮ ፍቃድ እውቅና ውጪ በአዲስ አበባ ከተማ የሞተር ብስክሌትን ማሽከርከር አይችልም። ለዚህም ከትራንስፖርት ቢሮ ፍቃድ በመውሰዳቸው ማንነታቸውን፣ ተቋማቸውን የሚገልጽ መታወቂያና ዩኒፎርም በመጠቀም በከተማዋ ውስጥ አገልግሎቱን መስጠት ይችላሉ። በጂፒኤስ ቁጥጥር የሚደረገው አዲሱ የሞተር ብስክሌት ሰሌዳ ቁጥጥርና ዘመናዊ ለማድረግ እንደሚረዳ እና በቀላሉ የማይፈታ እንደሆነ ዶክተር ሰለሞን ተናግረዋል። ግለሰቦችም ሆነ ተቋማት ሰሌዳውን ሲወስዱ በተቋሙ በተመዘገበው የሞተር ሳይክል ለሚደርሰው ማንኛውም አደጋ ተጠያቂ እንዲሆኑ ከትራንስፖርት ቢሮ ጋራ ስምምነት እንደሚፈራረሙ ዶክተር ሰለሞን ተናግረዋል። ኑሯቸውን በሞተር ብስክሌት ያደረጉ ግለሰቦችም በማህበርም በመደራጀት በህጋዊ ማዕቀፍ ውስጥ በመሆን ከትራንስፖርት ቢሮ ጋራ በመነጋገር አገልግሎቱን ማግኘት እንደሚችሉም ጠቁመዋል። እንደ ዶክተር ሰለሞን ገለጻ አዲሱ መመሪያ የወጣው የሞተር ብስክሌቶችን ከገበያ ለማስወጣት ሳይሆን ተጠያቂ መሆን ወደሚያስችል ስርዓት ለማስገባት ነው ብሏል። የተጠቀሱት መመሪያዎችን የማይተገበሩና አዲስ አበባ የሰሌዳ ያለጠፉ የሞተር ብስክሌቶችን ከሰኔ 30 2011 ዓመተ ምህረት በኋላ በአዲስ አበባ ከተማ ውስጥ መንቀሳቀስ እንደማይችሉም አስታውቋል። ሁለተኛው የጭነት ማሽነሪዎችና ሌሎች ከባድ ተሽከርካሪዎች መቆጣጠሪያ መመሪያ ከ3.5 በላይ የሆኑ የጭነት ተሽከርካሪዎች በአዲስ አበባ ከተማ ውስጥ ከምሽቱ 2 ሰዓት እስከ ማለዳው 12 ሰዓት ብቻ እንዲቀሳቀሱ ይፈቅዳል። ከ2.5 እስከ 3.5 የሆኑ ተሽከርካሪዎች ከምሽቱ 2 ሰዓት እስከ ማለዳው 12 ሰዓት ካለው የአገልግሎት ሰዓት ፍቃድ በተጨማሪ ከጧቱ 4 ሰዓት እስከ ቀኑ 10 ሰዓት በከተማ ውስጥ መንቀሳቀስ ይችላሉ። ነገር ግን በስራ መውጫና መግቢያ ሰዓት ላይ በከተማ ውስጥ መንቀሳቀስ አይችሉም። ከጭነት ተሽከርካሪዎች በተጨማሪ የዋስራ፣ የቆሻሻ ማንሻ፣ የመከላከያ፣ የጸጥታ ተቋማት እና አትክልት ውሃ የሚያጠጡ ተሽከርካሪዎችም በቀን በከተማ ውስጥ መንቀሳቀስ አይችሉም። ከመመሪያው በተጨማሪ የነዚህ የጭነት ተሽከርካሪዎች ከማለዳ 12 ሰዓት እስከ 2 ሰዓት በከተማዋ ዋና ዋና መንገዶች ላይ መቆምም ይከለክላል። መመሪያውን ሳያከብሩ በሚንቀሳቀሱ በከተማውና ዋና ዋና መንገዶች ላይ በቀን የሚቆሙ የጭነት ማመላለሻ ተሽከርካሪዎች ላይ ከባድ የገንዘብ ቅጣት እስከ መንጃ ፍቃድ መቀማት ድረስ ያሉ ቅጣቶች ይኖራሉ። ከሰኔ 30 ጀምሮ ተፈጻሚ የሚሆኑ የሞተርና የጭነት ተሽከርካሪዎች መመሪያ የትራፊክ ፍሰቱን የሚያስጥሉና አደጋን የሚቀንሱ እንደሆነ ዶክተር ሰለሞን ኪዳኔ ተናግሯል። ምንጭ የከንቲባው ጽሕፈት ቤት።